ቤተ መቅደሷ ፈርሳለሽ፣ አሁን ነቅታለሽ፣ እንጨቷ ሁሉ ወድሟል። በህዳር ጽዮን ነው የምትከብረው። በጥር አስተርእዮ ማክበር አለብን ብሎ ባላባቱም ካህናቱም መክሮ በጥር ልትከፈት ስል ቤተክርስቲያኗ ተዘግታ አትከፈት ብላ ታምር አድርጋለች። የእመቤታችን ኃይሏ ገዳሟ ከባድ ኃይል ስላላት በዛን ያን ወደዛ ገልፋ ጣለችልን። እኛም ከማንኛውም ነገር ነጻ ወጣ ነው። ሳር ነበረችና ሶስት ጊዜ በመድፍ ቤተኩስ እየተንከባለለ ወደቀ። በእግር ጦር ታጅቦ እችን አድርጎ ተነሳሶ መጥቶ ከጦሩ ጋር በክብሪትና በነዳጅ ሊያቃጥል ቢሞክር አልተሳካለትም። በኖር ነው ኖረን አሁን የመጣው የመሬት መንሸራተት ግና በዚህ ውስጥ ብታዩት ያሉት እጽዋቶች ወድመው ብዙ ነገር ነበር። ወደ አንድ የቤተ መንግስት ትምህርት ቤት ሳተላይት ነበረ። ሁለተኛም ትልቅ ሰንበቴ ነበረ፣ አጋሙ ይባላል። በትልቅ ግራር ነበረው ሶላ እጽዋቱ ወድሞ ዙሮም መጣና የቤተ ክርስቲያኗን ቅጥረ ቤተ ክርስቲያኗን አሁን ወስዶታል። በታች በጉን አይታችሁት ከሆነ ይሄደዋለኝ። አስፈሪው ሌሊት አለፈ ከፊት ከኔ ጋር ስላለሽ ድንግልም በቤት አንቺን የያዘ ሰው ወርቆ አይገርምና ይኸው ተፈውሽ ቆምኩኝ ለምስጋና ለእኔስ ልዩ ነሽ ድንግልም በቤት ልዩነሽ ድንግል እመቤቴ በሰማይ በምድር ሀብቴ ነሽ ርስቴ ሳወድስሽ ልኖር በመላፊወቴ። ኑሬ ግና ጥንጣኔ ማርያም ነው። እዚህ ቦታ ከተቀመጥ ወደ 28 ዓመት ሁሉኛል እና ይህን ያክል ስኖር ግን አገሮ የተባረከች ናት። አሁንም የመሬት መንሸራተት ነው በአሁን ጥቂት ከዚህ ያደረሰን ብዙውንም አገሩንም ለማስቸገር በቃነ የመሬት መንሸረተት ነው። የነበሩ ትላልቆች ዛፎች እየወደሙ አልቀው አሁን ግና ይባረኩ እንጂ አባታችን ቄስ አስምሮ የሚባሉ አባታችን ያው ለዚህ ያደረሷት ክብር ምስጋና ይግባው ለስላሴ። ሁሉም እየተባበረንን ያለነ እኛም በጎደለ አብረን እየረዳንን ያለነ እና የተባረኩ ደግሞ ግንበኛ መጥተው እያተባበሩ አገሩን በጥሩ ሁኔታ ነው ዘውልን ያሉ ለፍጻሜ ያብቃው እንጂ እስካለን ድረስ በጉልበታችንም በገንዘብም ሁላችን እንራዳለን። ጥንጣኔ ማርያም የተባለሽ የተተከለሽ በአጼ ይስሐቅ ጊዜ ናት። ከአጼ ይስሐቅ ጀምሮ እስካሁን ግን በደህና ስትኖር ነበረሽ። አሁን ግን ከአስር ዓመት በኋላ ግን ቦታዋ እየተንሸራተተ መቃብሮች ሁሉ ተንሸራተው አጽሞች ሁሉ ሂደዋል። አሁን ግን መቼም ስትንሸራጠት ለመንግስት ሀሳብ አቅርበን ለአድባራቱ ሁሉ በላይ ያለውም በወረዳም ሆነ በክልል ደርሳ መንሸራተቷ ታውቆልናል። አሁንም ባለጸጋ እየረዳት ነው ያለ፣ እኛም በአቅማችን እየረዳን ነው ያለነ በጉልበታችን እና ተንሸራታ ቤተ መቅደሷ ፈርሳለሽ፣ አሁን ነቅታለሽ፣ እንጨቷ ሁሉ ወድሟል። ቤተ መቅደሷ ፈርሳለሽ፣ አሁን ነቅታለሽ፣ እንጨቷ ሁሉ ወድሟል። ጸጎች እየረዷት ሲሚንቶ፣ ብረታ ብረት እየረዷት ይገኛሉ። እኛም ደግሞ ባሸዋ በጉልበት እየረዳን እንገኛለን። Oh, what are you doing?
ልጆች ባካችሁ፣ ኧረ አትብዙ አትብዙ። ጎን አርጉት፣ ወደ ጎን። ምን በጉልበት እኮ ነው የሚያደርጉት? ዘካሪያስ እባላለሁ። ከዚህ ቦታ የተቀጠርኩበት ሰዓት ያው ምናልባት ወደ 19 ዓመታት ይሆናል። ከዚህ ግናች ደብረ ኃይለ ጽዮን የምትባል ደብር ልክ በአጼ ይስሐቅ ዘመነ መንግስት የተተከለሽም ብትሆንም እስከዛን ድረስ የደረሰባት ድርጅት አሁን ከኖር ነው ኖረን አሁን የመጣው የመሬት መንሸራተት ግና በዚህ ውስጥ ብታዩት ያሉት እጽዋቶች ወድመው ብዙ ነገር ነበር። ወደ አንድ የቤተ መንግስት ትምህርት ቤት ሳተላይት ነበረ። ሁለተኛም ትልቅ ሰንበቴ ነበረ፣ አጋሙ ይባላል። በትልቅ ግራር ነበረው ሁላ እጽዋቱ ወድሞ ዙሮም መጣና የቤተ ክርስቲያኗን ቅጥረ ቤተ ክርስቲያኗን አሁን ወስዶታል። በታች በጉን አይታችሁት ከሆነ ይሄዷል። ዙሮም እንደገናም ደግሞ እጽዋቶቿ ያሉ እጽዋቶች አበይት ማለት ናቸው። ትልቅ ሰው እና የቤተ ክርስቲያን ንዋየ ቅድሳት ማለት ትልቅ ነገር ቅርስ በመሆኑ በዓለማችን የሚታወቅ ቤተ ክርስቲያን ነው። ቤተ ክርስቲያን ለምን ደህንን አቅፋ የምትገኘው ቤተ ክርስቲያን ናት። ስለዚህ ሃይማኖት የሚባለው በዚህ ቅድስት ቤተ ገዳም ያለውን ነበረውን ነገር ሁላ እያወደመ ስለወሰደብን የአባቶችና የእናቶቻችን የወንድሞቻችን አጽም በየበረሃው እየተንከላተ በወንዝ ላይ ይገኛል አሁን። ስለዚህ ከደረሰባት አንጻር እኛም ያው አቤቱታችን ለመንግስትም ሆነ ለህዝበ ክርስቲያንም ሆነ ለማንኛው ነገር እያቀረብን አሁን ወደ መሰራቱ ደረጃ እየቀረበች ልነስነተ ስትመጣ ባህልና ቱሪዝም ሁሉም ነገር እየመጣ ይጎበኛት ነበር። በዛን ሰዓት ግን አሁንም ደግሞ ይህን ችግር ሁላ ያው ከደረሰብንም ራሱ ስጋቱ ዛሬም ቤተ ክርስቲያኗ እያገለገልን እያለ ያው የሚወድቀውን እጽዋት ብታዩት ባለፈው አሁን ትልቅ የሆነ ጽድ ነበረ። እግዚአብሔር ነው ያወጣነኛ ቤተ ክርስቲያን ላይ እያገለገልን ያን ዛፍ ወደቀና የእመቤታችን ኃይሏ ገዳሟ ከባድ ኃይል ስላላት በዛን ያን ወደዛ ገልፋ ጣለችልን። እኛም ከማንኛውም ነገር ነጻ ወጣን። ስለዚህ ቦታዋ ላይ ባለፈው በ2006 ነው ምናምን አካባቢ በዛን ጊዜ የሆነ ቤተክርስቲያን በአገልግሎት ሳለን እንዴት ያለች ገዳም መሆኗን የታምር የሚሰራናት ትልቅ ዘንዶ መጥቶ ገብቶብን ከቤተክርስቲያን ውስጥ ጨርሶን ነበረም። በዛን ሰዓት የእመቤታችን ኃይል በመኖሯ ግና ማለት ነው ያው ተባብረን ያን አውሬ ብንገለው ከዚህ እንደገና ወጥቶ ኮን ነፍሱ አዛገለን ሙቷን ተብሎ ጨርሰና ምትን እዚህ ብንጥለው ግና እዚህ ላይ በቃ ነፍሱ ተገኘና እንደገና ታምር ሰርታ ስንት ህዝብ ተሰብስቦ በፊልም ሲታየ ነበረ ማለት ይቻላል። ስለዚህ ከዛን በኋላ ታምራቷን ይህን ይመስላል። ራሱን የቤተ ክርስቲያኗ እዚህ ስቀጥር ለአንድ አመት የሚል ሀሳብ ነው የነበረ እንጂ ይህን ያህል አመታት ታስቀምጠኛለች እያላሰብኩም ነበር። የእሷ ፈቃድ በመሆኑ ግና ቅድስት እመቤታችን እዚህ እስካሁን አቆይታለች። አሁን ደግሞ ለዚህ ይህኛውን ችግር ሲደርስባት ቤተ ክርስቲያኗ ተሰነጣጥቃ ቤተ መቅደሷ ቅድስቷ ብታዩት ያው አይታችሁ ትሆናላችሁ የሚል ሀሳብ ያለኝ እኔ አሁን የመጣውኝ። ስለዚህ ችግሯ በጣም የበዛባት ነው። ከዛም ወደዚህ ስንቀጽል ባህልና ቱሪዝም እያስያዝነ አቤቱታ እያቀረብነ ለመንግስትም ሆነ ለድርጅትም ወይም ለሃይማኖታዊ ክርስቲያን ስናስታውስ ቆይተናል። ከዛም ደግሞ ክርስቲያኖች ይህን ነገር ካስታዋሱ በኋላ ያው ሌላ ነገር የለንም እኛ እዚህ ቦታ ላይ አስታዋቂ የሚሆኑ ያው መላከ ኃይል ካልሆነ በስተቀር ሌላ ነገር መላከ ኃይል በህሊናቸው እና በሀሳባቸው ሊደግፉን ካልሆነ በስተቀር ሌላ በገንዘብ ሊደግፉን አይደለም አስታዋቂ በመሆናቸው ግና ከወረዳ ተቀምጠው ከዝወን ዝወን ከክልል ክልል ከማንኛው ነገር እያሉ ያው ለዚች ቤተ ክርስቲያን ልንሰራ ጀምረናል። ስንጀምር ደግሞ ያው የሚረዱን ያሉ ህዝበ ክርስቲያን ብዙ ቁጥር አላቸው። ብዙ ቁጥራቸው ብዙ የሆኑ እንደናንተ ያሉ ክርስቲያኖች ደስ እያላቸው ቤተክርስቲያኑ በመጀመሯ ደስ እያላቸው ያው ድጋፍ ያደረጉልን ነው የሚያደርጉልንም ክርስቲያኖች ቁጥራቸው ቢያንስ ብዛት ሊሆን ይችላል። ሰው በመስጠት አንድ ብር አይደለም ወይም ብዙ ብር አይደለም ወይም አምስት ሳንቲም ድጋፍ ነው ለቤተክርስቲያን አምስት ሳንቲም ድጋፍ ነው። እንኳን ይህን ያህል ብዙ መስዋዕት የገንዘብ መስዋዕት እየሆነልን ነው ያለ እነሱንም ያኑርልና እንደገና ደግሞ ከዚህ ህዝበ ክርስቲያኑም እመኑም የሚሰራው ያለ ማለት ነው። ደካማው በኩባያ ብትሆን አሸዋ ይሸከማል። ጉልበት ያለውም በመሎያ እየተሸከመ ያመጣል። ትንሽ ጉልበት ያሉት ደግሞ በአህያ እየጫኑ እያመጡ የወይን የመሰለ ህንጻ ትንሽ ጀምረናል። ለዚህ ደግሞ እኛ የምንፈልገው ሌላ ነገር አይደለም፣ ያው እንደዚህ የክርስቲያን ወዳጅ የአረመኔ ጠላት የሆናችሁ እንደናንተ ያላችሁ ክርስቲያኖች መታችሁ እንደዚህ እንድትጎበኙልና ትንሽ
ያው የተጀመረውን ነገር ወደ ፍጻሜ እንድታደርሱልን እያልን ማባቢታም እናቀርበው። ዝሮ ዝሮም ደግሞ ያው በወንጌል እንደሚለው ሀው እህው አክሙ የሚለውን ነው ስጡ ሰጣችኋለሁ እንደሚለው፣ ይህን እናንተም ስለምታውቁተኝ የክርስቲያን የቤተ ክርስቲያን የክርስቲያን መጠመቂያ የአረመኔ መስበኪያ የሆነችውን ችን ቅድስት ቤተ ክርስቲያናችን እንደዚህ እያደረጋችሁ ብትጎበኙንልና እቺ የተጀመረች ቤተ ክርስቲያን ወደ ፍጻሜዋ ስትደርስ ወደ ጌታችን ኢየሱስ ክርስቶስ ቋንቋና ወይም ለስልክ የምንደውልባት መሆኗን እያስታወሳችሁልን ስለሆነ፣ ስለዚህ እናንተን የምናመሰግን እስቲ እናንተ በመኪና የምትሄዱ ሰዎች ይህን የቁልቁለት አቀበት መውረዳችሁን በጣም እናመሰግናለንና እግዚአብሔር ከፍ ያድርግልን። እመቤታችንን እንዲያው አቅፋ ደግፋ የእግራችሁ ጫማ የራሳችሁ ጥላውና ደግፋ ወደ በሰላም ወደ ቦታችሁ ታደርስልን። ስጦታችሁ ደግሞ በአምደ ወርቅ የሚጻፍ ያድርግልን። እግዚአብሔር ይስጥልን። አመሰግናለሁ። ወጥቶ ይሰቀለ አስ ተረጋጉ። ከ86 ዓመተ ምህረት ጀምሬ ሳያት ጠበለ ኪዳን መሸለ ቁርባን ካህናቱ ዲያቆናቱ ምእመናኑ ምእመናቱም ደግ ናቸው። ተቆርቋሪነታቸው ለቤተ ክርስቲያን ቀናዎች ናቸው። ልቦናቸውም አንድ ነው። በአንድ ሆነው ነው እስካሁንም እየመሯት የመጡ። ግን የሳውቅ ይቺ ቤተ ክርስቲያን አጠቃላይ የነበረው ሾለቄ ጠባብ ነበረ። በ90ዎቹ ውስጥ ግን እየፈራረሰ ወንዙ እየሰፋ እንደገናም ወደ ላይ መቃብሮች ሁሉ ያው እየተንሸራተቱ ብዙዎች አጽመ ወደ ላይ እንዲያውም እየተቀበሩም አውቃለሁ። ራሷ ይቺ ቤተ ክርስቲያን ግን ታምረኛ ናት። በህዳር ጽዮን ነው የምትከብረው። በጥር አስተርእዮ ማክበር አለብን ብሎ ባላባቱም ካህናቱም መክሮ በጥር ልትከፈት ስል ቤተክርስቲያኗ ተዘግታ አትከፈት ብላ ታምር አድርጋለች የጽዮን። ከዛ በኋላ ግን ክብረ በዓሉን መቀየር የለብንም ተብሎ አሁን የህዳር ጽዮን በደመቀ ትከበራለች። ህብረተሰቡም በጣም ነው የሚደግሰው። ብዙ ገንዘብ ግን የሚጥል አልነበረም። ወቅቱም ደግሞ የአዝመራም ገና ባጨዳ ያለው አዝመራው የሚሆን አሁን ግን ህብረተሰቡን በማስተማር እነ መላከ ኃይልም ያሉት ካህናቶችም በማስተማር ህብረተሰቡ እንኳን የራሷ ደብር ህዝብ የአካባቢው ህዝብም የህዳር ጽዮን ያው በተቻለው እያመጣ መባ ይጥላል። ቤተክርስቲያኗ ግን አመሰራረቱም ያው ከዚህ ተወልዶ እዚች አድጎ ከዲቁና እስከ ቅስና እስከ ሊቀ ካህናትነት አሁንም እስከ ዝሆን ጸሐፊነት የደረሰው ወንድማችን መላከ ኃይል ባላባቱን አባቶቹን ወንድሞቹን እዚህ ያለውን ህብረተሰብ እያጠናከረ ቤተክርስቲያኗ እንድትመሰረት አንደኛ መድኃኔ ዓለም በዚህ ቤተክርስቲያን ላይ መተከል አለበት፣ በደብሯ ላይ ስለነበር ህዝብ ላይ ተተክሎ ቦታ መያዝ አለበት በማለት ከቀበሌ ገበሬ ማህበር ጋር በመነጋገር ቦታ በመያዝ ቤተክርስቲያን መድኃኔ ዓለም ተክለዋል። ይህ የጥንጣኔ ህዝብ አሁንም በልማት ላይ ደግሞ ባህር ዛፉን ዙሪያውን ተክለው ለብዙ ጥቅም እየዋለ እየታየ ነው። አሁንም ይቺ ቤተክርስቲያን ሌላውም ነገሮች ማቴሪያል ቲሸርት በማሳተም ከተለያዩ ወንድሞች ጋራ በመተባበር ብዙ ሀበሬታ እየተደረገ ነው። አዲስ አበባ በመሄድ መላከ ኃይል አንድ ባለጸጋ አቤታ ሀገረ ስብከቱን በሰደድነው ምክንያት አንድ ባለጸጋ አግኝቶ ያው ብረቱንም እንዳመጣ ያው እሱ አሁንም ከሱ ጋር እኛም ከጎኑ በኮሚቴም ተዋቅሬ እኔም አብሬም እየሰራሁ ነው ያለው። የደባርቅ ህዝብም የጎንደር ህዝብ የአዲስ አበባ ህዝብ በውጭም ያሉ ወገኖቻችን ሁሉ እየረዱን ስለሆነ አሁንም ያ ደግሞ ከእመቤታችን ጋር ከእናንተ ጋር ሁነን ጎን ለጎን የምንሰራ እስከ ገንዘባችን እስከ ጉልበታችን እንሰራለን። ፍጻሜዋን ሀናጺውንም በመተባበር ሀነሰብ ገንዘብ በመጨመር ግንባታው በተጀመረው እንዲያልቅ አንድ የጀመረውን አንዱ ጥሩ አድርጎ ስለማያወጣው ሰውየውን አስተባብረን እስካሁን በያዛችሁ ህብረተሰቡም ደግሞ
ጥሩ አድርጎ እንዲሰራው እናንተ ጋር ህጎን ነውነን እንሰራለን እናሰራለን። እኔም ቃል ገባለሁ እናንተም ደግሞ በጉልበትም በሐሳብም በገንዘብም ሁላችን ተራድተን ፍጻሜን ተፈቃልን። የመንግስት ሰራተኞችም ወንድሞቻችን በየለቱ የመጡ የየሰክተር መስሪያ ቤቱ ብዙ ሀበሬታ ያደረጉልን ብዙ ቀረጻም ያደረጉ አጠቃላይ ቤተክርስቲያኗ እንድትመሰረትም ካርታና ብላን በማውጣት ይሙላ ላደረጉልን አመሰግናለሁ። እግዚአብሔር ይስጥልን። እናንተም የመጣችሁ ወንድሞቼ እናን ደግሞ በሰላም ወደ ቤታችን ያግባልን። ያው የዚች የጥንታዊ ቤተክርስቲያን ቅድም አባቶች ሁሉም ተናግረውታል። ከአፄ ይስሐቅ ዘመነ መንግስት ጀምሮ በ1400 ነው የተተከለች። በመጀመሪያ ጊዜ ያው በጣሊያን ድርቡሽ ነበረና እዚህም ታዩት ላይ ተሬ ድንብል ግሳ የሚባለው ቦታ ላይ አብያተ ክርስቲያናትን ሁሉን ሲያቃጥል እሳር ነበረች። እቺ እሳር ነበረችና 3 ጊዜ በመድፍ ቤተኩስ እየተንከባለለ ወደቀ። በግር ጦር ታጅቦ እቺን አድርጎ ተነሳስቶ መጥቶ ከጦሩ ጋር በክብሪትና በነዳጅ ሊያቃጥል ቢሞክር አልተሳካለትም። ነጭንም መጥቶ እስከ ሰራዊቱ አባረረው። የዛን ጊዜ ክርስቶስ ከትክክለኛ እዚህ ቦታ አለ ብሎ 37 ጥሬ ብር ሰጥቷት ሄዷል። እና ከዚህ የተነሳ ግን አሁን ስትኖር ይሄ ትንሽ የነበረችው ወንዝ የመሬት መንሸራተት አሁን አንዳንድ አጸድ ዛፍ እየአመቱ እየወሰደ ነበርና ሲልሲል ትራክ እያደረገ እቃ ቤቶቿንም ዋናዋን ቤተ ክርስቲያንም ወደዚህ ደረጃ ላይ ደረሰ። ምንድን ነው የምናደርገው እያለ ህብረተሰቡም ተጨናነቀ። መካነ መቃብርም እየሄደ አሁን ቅድም ሲሏችሁ እንደነበረው በሙላ ሁሉ ሁሉ ተጨናነቀ። ለመስራት አቅም የሌለን ሆን እቺ ቤተ ክርስቲያን እቺ ቅርስ ወደመችብን እንዴት እናደርግ በሚል ይሄ የምታዩት በሙላው ሬጋው ሁሉ የግለሰብ መሬት ሁሉ እየለቀቀ ባድማውን እየሰጠ እዚህ ቦታ ላይ በመሀንዲስ የተጠናበት ቦታ ላይ እዚህ መሰራት አለበት ነው። በመሰረቱ ባህልና ቱሪዝም አይደለም ኮሚኒኬሽን ሶስት እያው ነው። ዛሬ አራት እያው ነው። በመጀመሪያ ጊዜ ጥናት ወስዷል። ኋላም ደግሞ መጥቶ ነበር። ሶስተኛ መሰረቱ ተጀምሮ ሳለ መጥቶ አሁንም ወደዚህ ደረጃ ላይ ደርሰው በዚህ የተነሳ ግን የመንፈስ ቅዱስ የድንግል ማርያም ወዳጆች የሆኑ እግዚአብሔር መንፈስ ቅዱስ ያልተለያቸው ከጎናቸው አሁን አይዟችሁ በማለት የማትሪያል ውዴታ በመኖሩ የጀመርንበት ሰዓት እና ደግሞ በአጋጣሚው ያጋጠመና የማትሪያል መወደድ ብቻም ሳይሆን ሀይን የጠፋበት ነበር የዛሬ 2 ዓመት። በዛን ሰዓት ግን ሳናመሰግን ማናልፈው ምናልባት የቴክኒክና ሙያ ኮሌጅ መስጠት የሚገባቸውን መንገድ ሰጥተው ከ60 በላይ ያለ ባለ 14 ብረት ሰጥተው ይሄ ቤተ መቅደስ እንዲመሰረትና ስራው እንዲንቀሳቀስ የተደረገ አቶ ዳኛው ኮከብ የሚባለው ደግሞ በበጎ አድራጎትነት 142 ብረት በእነዚህ ባለ ተስፋ ላይ ነው አንዱን አመት አሁን ወደ ቤተ መቅደሱ መውጣት የተቻለውና ከዛ በመቀጠል ምንድነው የምናደርግ እያሉ ይሄ የምታዩት ጫንቅ ላይ ከተባለው ላይ ነው ሲሚንቶ የሚወርደው ብረቱ የሚወርደው። እዛ ተነስቶ በመሎጊያ አህያ ያለው በአህያ አህያ የሌለው በመሎጊያ ያን ብረት እያጠፈ ነው ይሄ ህዝብ ይዞ የሚመጣው የድንግል ማርያም በረከት። ከዛ አካባቢ ሁሉ እንደው በርካታ የሆኑ አድባራት የነሱን ጥንካሬ ስለሚያይ አሸዋውን ሁሉ አብሮ እየጫነ ከጎናቸው አለን እየተባለ ምን ቁጥር ስፍር የሌለው ሰው ነው በአሸዋ በማትሪያል በማንኛውም ነገር የሚመጣውና አሁን እኛ የምንፈልገው ዞሮ ዞሮ ምንም ማድረግ ስለማይቻል ይሄ የተጀመረ ህንጻ ታላላቅ ወንድሞቻችን አሉ በእውነት በዛ በማትሪያል በመኪናቸው በራሳቸው ንብረት የሚረዱ አሉ። አሁን ታዩታላችሁ ዘመናዊ የሆነ ህንጻ ብዙ ነገር የሚጠብቅ ደረጃውን ጠብቆ እንዲያው በፎቅ ደረጃ ላይ ይገመታል ተብሎ ነው አጀማመሩ ተይዞ ያለው። ከማንምም በላይ እንበልጣለን ተብሎ አልተጀመረም። በዚህ አደጋ ግን መቸመባቢያ የበልጥ ሸሸ ነው እንዲህ አይነት ነገር ከሚሆን ምጻትን የሚያሳልፍ ቤተክርስቲያን በደህና ሆኖ ይሰራ በሚል ሙያተኛው ጠንከራ አድርጎ ወደዚህ ደረጃ ቀርቧል። አሁንም ወንድሞቻችን ወደዚህ ደረጃ ላይ ጊዜያቸውንም ጉልበታቸውንም እንዲያው ወደዚህ ደክሞ መምጣት ቀላል ነገር አይደለምና እንዲህ አይነት እንግዲህ ለፍጻሜ የሚያበቃበትን እግዚአብሔር ድንግል ማርያም ልጆቿን ታመቻች ነው። ከዛ በመጨመር እንዲህ ሁሉ አሸዋ እየመጣ አቶ አስቻለው የሚባል አዲስ አበባ ላይ 400 ብረት የኔ ቤት ምን ያደርጋል 400 ብረት እስኪ ውሰዱ ተብሎ እንዲያውም ባለ 14 የሌለው ሆኖ 500 ብረት ለመስጠት እና ውሰዱና ይሰራ አያውቅን ምን ይሆን ድንግል ማርያም በቸን በየትኛውም ቦታ አላጣትም ብሎ ነው እንጂ እና ይሄ ሁሉ ህብረተሰብ ሁሉ ወደዚህ ደረጃ ነው። እናንተም አሁን የመንግስት አካልም ቢባል ኮሚኒኬሽንም ትልቅ ገለታ ባለውለታ ነው ለቤተክርስቲያናችን ለዚች አደጋ ለሚያጋጥማት ነገር ሁሉ
አይዟችሁ ከጎናችሁ አለን እንዳለው ነው። አሁንም እንደተባለው ሁሉ ወደዚህ የሚመጣ እዚህ ያሉ ወንድሞቻችን መታያቸው የህብረት ባንክ ሰራተኞች ማናጀሩ የቴክኒክና ኮሌጅ ኃላፊው እዚህ ያሉ ናቸውና በዚህ እነሱንም በሰላምና በጤና ጠብቆ በእድሜ ሳይቸኩልባቸው አበባቸው እንዲያስጨርስልን ልጆቻቸውን ሁሉ በሰላምና በጤና እንጠብቅልን። አገሩን ደግሞ በእውነት እሾን ክፋት አይንካው በእድሜ አይቸኩልበት የዚህን ቤተክርስቲያን ፍጻሜ ያሳየው በሚል ጨርሻለሁ። እግዚአብሔር